በድጋሚ ኢድ ሙባረክ። ወደ ከታዩ ዝግጅታችን እንድንሻገር ነው። ስንሻገር በአና ዮሐንስ የሚቀርበውን እንተዋወቃለን ነው እናገኙ። ሄፓ ወይም ደግሞ እንዲህ ማለት አለ ይባላል። እሺ እንግዲህ እንተዋወቃለን ነው ይቀጥላል። ከዛ ፊት ግን ያው እንግዲህ ያራፋችን እንተዋወቃለን። አይ ከኔ ጋር ተዋውቀናል። ካንቺ ጋር ነው መተዋወቅ ያለብን። ሃና ጋርም ሄደን ቢሆን መተዋወቃችን አይቀርም። ባይሆን ባይሆን ሌላ ሰው እንፈልጋለን። ደና ሸምገል ያለ ሰው ፈልገን ምንም ያስተዋውቀን ምንም ያስተዋውቀን ምክንያቱም ብለን መተዋወቃለን ብዬ ስለማስብ አይደል? አዎ በሚገባ። እሺ እስካሁን የነበረው ዝግጅት መቼም በጣም አሪፍ እንደነበረ በጣም ደስ የሚል ሞቅ ደመቅ ሸብረቅ ቦለለለ ሄፓ ሄፓ። ፕሮግራማችን ይቀጥላል። አብራችሁን ቆዩ። በኢቢኤስ እንደቀጠለ ነው። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ነው። በድጋሚ ኢድ ሙባረክ እንግዶቼ። ኢድ ሙባረክ ራሳችን አስተዋውቁልኝ። ነይ ካሚል ናስር ባላለ። ካሚል ናስር። ፋይዛ ወዶ። ፋይዛ ከይዛ ፋይዛ አቶብስ ተራ እንኳን ሰላም መጣችሁ። እንኳን ደህና እንኳን አደረሳችሁ። እንኳን አው ሁለተኛ እንግዲህ ራሳችን አስተዋውቁልኝ። መሐመድ ከዘር ከመካኒሳ። ከመካኒሳ ከማሰራጭ ከመካኒሳ። መካኒሳ እንኳን ሰላም መጣችሁ። ለይ ኢድ ሙባረክ። ሶስተኛ እንግዳይ አሚር በድሩ ከጦራይሎች። ጦራይሎች ኪሚያብዲ ከጦራይሎች። ከጦራይሎች ኢድ ሙባረክ። ወአለይኩም። እንዴት ናችሁ? አልሐምዱሊላህ። በዓል እንዴት እያለፈ ነው? ቆንጆ። ከሚል እንዴት ነበር ጾሙ? አሪፍ ነው። ቤታችን እያሳለፈን በዚህም በኮሮና በሽታ ምክንያት ቤት ነው አብዛኛውን ጊዜ እናሳልፈው። አሪፍ ጥሩ ጊዜ ያለፈ። በዱአ በርትታችሁ ነበር? አዎ ማሻአላ። ስለሀገር ተጸልያል? አዎ ግድ ነው። የግድ ነው። እውነት ነው። ደስ ይላል። ፋይዛ እንዴት ነው አፍጥር ሰዓት? መቼም የተለመደ ነገር ነው ከቤተሰብ ጋር ሰብሰብ ተብሎ ነበር የሚከበረው ብዙ ጊዜ። እንዴት አለፈ ዘንድሮስ? ያው እንደ ድሮ ባይሆንም ያው ባለንበት ቤት ብቻ ሆነን በጋራ ደስ ብሎን እያከበረ ቤተሰብ ጋር ምናምን መሄድ የለም። አዎ ብዙ መልካም። መሐመድ እንዴት ነበረ ጾም? ጾም ያው ደስ ይላል። እንደሌላ ጊዜ ነው። ትንሽ ያው የሚከብደው ያው መስጊድ አለመሄዱ ከሰው ጋር አለመገናኘቱ ትንሽ ይከብድ ነበረ። ያን ነገር ነው። እሷ ነች የተጓደለችው። በቤት ግን በርትታችሁ ነበረ? በደንብ። እሰይ። ይግማስ አፍጥር ሰዓት እንዴት ነበረ? ቆንጆ ነበር። ያው የተወሰነ ቤተሰቡ ናችሁ ነው መሰብሰቡ አልነበረም? እኛ እንደሌላ ሌላ ጊዜ ቢሆን የዘየርን ሁሉንም እየተዘያየርን ነበረ። መንጾሙ ነበረ። እኛም እንሄዳለን እነሱም ይመጣሉ። አሁን ግን ያው ሁሉም በቤት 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 ነው። ይሁን ይሻገር። የሚቀጥለው አመት ደግሞ ከዚህ ከወረርሽኝ ተገላግለን የለመድነው ስርዓቶችን እንተገብራለን ብዬ ተስፋ አደርጋለሁ። አሚር እንዴት ነህ? አልሐምዱሊላህ። ሁሉ ሰላም? ሁሉ ሰላም። እንዴት ነበረ ዱዓ? ጾሙ እንዴት ነበር? አልሐምዱሊላህ ቆንጆ ነበር። ስለ ሀገር ተጸለየ? ግድ ነው። ምን አማራጭ አለ? ጾሙ ቆጥሙ በኳራንቲ በይ ቤት ውስጥ ነው። በጣም አዎ ተበርትቷል። ሰካሽ አይደረግም። አዎ ቢሰብ አይጠይቅም። አልፎ አልፎ ቃል መስጠታ እና በቃ አስቸጋሪ ነበር። በይ ከባድ ነው። አዎ ሀገር ላይ መጣ ነው። እስኪያልፍ መጠበቅ ነው። እውነት ነው። እውነት ነው። ኪሚያስ እንዴት ነበር? አሪፍ ነበር። እንዴት ነው ሳምቡሳዎቹ ምኖቹ ተሰሩ? አዎ ሙሉ እንዳለ ሆኖ ብዙ ሰው ስለማይመጣ ስራ ቀንሷል። አዎ የተወሰነ ነገር ነበር የምታዘጋጀው። ደስ ይላል። በድጋሚ ኢድ ሙባረክ ብያለሁ። የመጀመሪያ ዙራችን ለመጀመር የዛሬ ተረኞች ሴቶች ናችሁ፣ ሚስቶች ናችሁ ወደ ውጭ የምትሆኑ። እስኪ የተወሰነ ደቂቃ ከባሎች ጋር ቆይታ እናድርግ። አሚራ አንተ ጋር ከአንተ ልጀምር። የበዓል ዕለት ወንዶች ብዙ ጊዜ ምንድን ነው የሚያደርጉት? የስራ ጫናቸው ምንድን ነው? የሚያስፈልገውን ነገር መገዛዛት፣ የሚያስፈልገው ነገር ማሟላት፣ ማቅረብ ማለት የሚባለውን ነገር ማቅረብ። በተረፈ ቤት ውስጥ የሚሰራውን ነገር ማገዝ፣ አብሮ ተጋግዞ መስራት። ጥሩ ነጥብ። የምታስገኘውን ጥያቄ ልጠይቅ። ለበዓል ከሚሰሩ ምግቦች ሚስት በይበልጥ የተዋጣላት ናት የምትለው የትኛው ምግብ ነው? አንድ ምግብ ብቻ። ለበዓል ከሚሰሩ ምግቦች ውስጥ ዶሮ። ዶሮ እሱ የተዋጣላት ናት። እርግጠኛ ነው? አዎ አዎ። አቋማምብሽ ተጠራጠርኩ ብዬ ዶሮ ብዙ ስለሆኑብኝ ለዛ ነው። ስለበዛ አንድ ብለሽ ረገጥሽውና እንጂ ግን ቀጥል ብልስ ከዶሮ ቀጥሎ አላልሽኝማ። መጀመር እሺ። እኔ አልኩ አሁን ካልሽ ምስር በጣም ተንተሳለ። ስለዚህ ስለበዙ ነው አንዱን ያወጣ ነው። ዶሮ ዶሮን በለ። ያ በዓል ስለሆነ በዓል ስለሆነ በዓል ምስር ይከብዳል።
እነት ነው። እሺ ማመድ የባለት ወንዶች ከሚያደርጓቸው ነገሮች ውስጥ ምንድነው? ያው ሴቶች አብዛኛው በሥራ ስለሚጠመዱ ያው እንደዚህ ልጅ ሊኖር ይችላል እነሱን በመያዝ በቤት ውስጥ ሥራ በመከወን በማገዝ እነሱን ያው ማቃለልኛ ካላገዝናቸው መቼም ሁሉንም ሥራ ሰርተው አይችሉም። እነት ነው። ስለዚህ እኛን ምን ይችላል ሥራዎችን በማገዝ እነሱን መርዳት አለብን። የባልቀን ከባል ውጭም ግን ይሄ መተጋገዙ እንዳለ ነው። እንዳለ ነው። እሺ ለባል ከሚሰሩ ምግቦች ውስጥ ሚስት በይበልጥ የተዋጣላት ናት የምትለው የትኛው ምግብ ነው? አንድ ምግብ ብቻ። ያው በዓል ስለሆነ ዶሮ ቢሆን ዶሮ። አዎ ዶሮ ነያስ። እሺ ካሚል አንተ ጋር መጣሁ። የባል ለት ወንዶች ብዙ ጊዜ ምንድነው የሚያደርጉት? እኔ ያው ባለቤቴን አግዛታለሁ ቤት ውስጥ ስራ በመስራት። እሷ በዓል ላይ ጉድ ጉድ ስለምትል ጫናው ስለሚበዛ ቤት ላይ አግዛታለሁ። እሺ ለበዓል ከሚሰሩ ምግቦች ሚስት በይበልጥ የተዋጣላት ናት የምትለው የትኛው ምግብ ላይ ነው? አንድ ምግብ ምግብ ከሆነ ዶሮ ነው። ዶሮ። እሺ ሶስት ዶሮ ኖሯል እንግዲህ ሚስቶች ምን እንደሚሉ እንሰማለን። መሐመድ አንተ ጋር ነኝ። እስቲ የጾምን ጥቅም ንገረኝ። ጾም ጥቅሙ ምንድነው? አብዛኛው ወደ ኢባዳ ወደ ፈጣሪያችን በሌሊት የሚሆን በቀን አብዛኛው ጊዜ ወደ ፈጣሪያችን የምንጠጋበት ነው ከሌላ ቀን የበለጠ። አንደኛ ጥቅሙ ወደ ፈጣሪያችን፣ ሁለተኛ ደግሞ ምንድነው ምስጊኖችን የምናስታውስበት ጊዜ ነው። ከኛ በታች ያሉ ሰዎች መብላት የማይችሉ መልበስ የማይችሉ ሰዎችን በዚህ ያው በጾሙ ነው ይሄን አስተውሰን በብዛት የምናደርገው። ያው ጥቅሙ በብዛት ጥቅሙ የሚታየኝ እሱ ነው። አመሰግናለሁ። ጥቅሙን በደንብ ነው የገለጽክልኝ። አመሰግናለሁ። ነጥብ ታስገኘዋ ጥያቄ ዳሽ ሙላ ነች። ዳሽ ሙላ ትሞላለ። መሐመድ ውዷ ሚስቴ አንቺ ማለት ለእኔ ዳሽ ነሽ። በአንድ ቃል ይገለጽ። ህይወቴ። ህይወቴ። መልካም ጥሩ። አሚር የጾምን ጥቅም እስቲ ንገረኝ። መቼም ጾም የሚያስገኛቸው በጣም ብዙ ጥቅሞች አሉ። መሐመድ የተወሰነውን ገልጾልኛል። አንተስ የጾም ጥቅሙ ነው ብለህ የምትገልጸው ነገር? ያው ከሌላ ጊዜ የተሻለ እንትናችን ያው የምንሰራው ስራ በተሻለ ነው የሚከፈለን እጥፍ ማለት ነው። አሁን ሰላት የምንሰግድም ከሆነ ፈርድ ሱናዎችንም እንደዚሁ የምንሰግድ ከሆነ ሌላ ጊዜ ከምንሰግዳቸው ሀሰናት የበለጠ ነው የሚጻፍልን እና የህዝነት ወር ነው በአጠቃላይ ማለት ነው። ስለዚህ የተቸገሩትን በማብላት የምናሳልፍበት ወር ነው። አመሰግናለሁ። ውዷ ሚስቴ አንቺ ማለት ለእኔ ዳሽ ነሽ። በአንድ ቃል ይገለጽ። ያው ሁሌ መላት ያው የልጄ እናት ብዬ ነው። ልጄ እናት ያሰሽ። ጥሩ መጣ። ሀሚር አንተ ጋ የጾም ጥቅሙ ንገረኝ እስቲ። ያው የጾም ጥቅሙ ከፈጣሪሽ ጋር ያገናኝሻል። በይበልጥ ደግሞ ከምሰራቸው መጥፎ ስራዎች ይቆጡብሻል። በተቻለሽ አቅም መልካም ነገር ላይ እንድትሆንሻል፣ ወደ መጥፎ ነገር እንድታዘንብ ያደርግሻል እና በይበልጥ ከአላህ ጋር እንድትቀራረብ ያደርግሻል። ያኔ አመሰግናለሽ። ውዷ ሚስቴ አንቺ ማለት ለእኔ ዳሽ ነሽ። እናት እናት። አንድ ቃል የሚለውንም ሳልጠራው ነግረኛል። ይበቃሻል። ይበቃል። መልካም እናቴ። ደስ ይላል። ሶስተኛ ጥያቄ ካሚል አንተ ጋር መጣ። በኮሮና ምክንያት አብሮ ማክበር እንዴት ነው? ያው ከሰው ጋር አንገናኝም። ያው ቤት ውስጥ ያው የማይቀር ቤተሰብ ግን ተራርቀን እንትን እናሳልፈዋለን። ያሻግረን፣ ይህን መጥፎ ጊዜ እንሻገረው። ከሚስት ባህሪ አንድ ባህሪ ለአንተ ውሰድ ብትባል የትኛውን ባህሪዋን ትወስዳለህ? ትዕግስቷን። ትዕግስቷን። እሺ አሚር አንተ ጋር መጣ። በኮሮና ምክንያት አብሮ ማክበር እንዴት ነው? ራስሽን ጠብቅ። በቤት በቤት በቃ ራስሽን ጠብቅ። ከሚስት ባህሪ አንድ ባህሪ ለአንተ ውሰድ ብትባል የትኛው ባህሪ? ታዛዥነቷ። እሺ መሐመድ አንተ ጋር ነኝ። በኮሮና ምክንያት አብሮ ማክበር እንዴት ነው? ያው እንደ በፊቱ አንድ ላይ ባንሆንም ያው ግዴታ ግን እናትና አባቶቻችን ልንጠይቅ እንችላለን። የማይቀር ነገር ነው። እሱን ተራርቀንና ራሳችንን በመጠንቀቅ ያው እናትና አባቶቻችንን ዘይረን አብዛኛው በቤታችን እናሳልፋለን። በዛ መልኩ ነው የምናሳልፈው። እሺ ከሚስት ባህሪ አንድ ባህሪ ላንተ ወሰድ ብትባል የትኛው ባህሪ አንተ ወስደዋል? መልካምነቷ። መልካምነቷ። ጥሩ። የበዓል የኢድን ጥያቄ ለባሎች እንደዚህ ያቀረብን ሚስቶች ይምጡና የሚሉትን ነገር ስማር ሰው የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እናያዝ። እንተዋወቃለን ወይ እንባባል። በድጋሚ ኢድ ሙባረክ። አብራችሁ ሆነ ተመልሰን መጥተናል። ኬሚያ ኢድ ሙባረክ። በስ ቤተሰቦች ለምወደው አባቴ፣ ለእህቶቼ፣ ለወንድሜ፣ ለመላው ለሙስሊሙ በሙላ ኢድ ሙባረክ። እናመሰግናል። አሚር ኢድ ሙባረክ በላ። ለመላው የሙስሊም ህብረተሰብ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በይበልጥ ለእናቴ እንኳን አደረሰሽ። መልካም በዓል። መልካም
ጥሩ ማመት እንኳን አደረሳችሁ በል ያው በመጀመሪያ ለብስ ለቤተሰቦቼ እንደዚሁም ለባለቤቴ ቤተሰቦች እንደዚሁም ዓለም ላይ ላሉ ለሙስሊሞች እንኳን ለኢድ-አልፈጥር በዓል መሰላም አደረሳችሁ ይክማ ለመላው ለእስልምና ተከታይ እንኳን ለ1441ኛ የኢድ-አልፈጥር በዓል በሰላም አደረሳችሁ እንዲሁም ደግሞ ለቤተሰቦቼ ባለቤቴ ቤተሰብ እንኳን አደረሳችሁ ማለት ጥሩ ካሚል እንኳን አደረሳችሁ እሺ ለመላው እስልምና ሃይማኖት ተከታዮች ለ1441ኛው ኢድ-አልፈጥር በዓል በሰላም አደረሳችሁ ፋይዛ እሺ ለቤተሰቦቼ ለዱባይ ላለችው ህቴ ነጃ በደዙ እና ለመላው ዓለም ላይ ላለ ህዝብ ሙስሊም ሁሉ እንኳን ለኢድ-አልፈጥር በዓል በሰላም አደረሳችሁ እናመሰግናለን ጥሩ ፋይዛ ካንቺ ነው መጀመሪያው ነጥብ ምታስገኘው አጥያቄ ነጥብ ካመጣሽ የመጀመሪያው ዙር 5 ነጥብ ይኖረዋል ለበዓል ከሚሰሩ ምግቦች ሚስቶ በይበልጥ የተዋጣላት ናት የምትለው የትኛው ምግብ ስሰራ ነው አንድ ምግብ ጥራን ያልኩት ከመጠጥ ወይስ ከምግብ ከምግብ ዶሮ ዶሮ ጥሩ ኪሚ አንቺ ጋር መጣ እቅንት አሁን አልሰማውም ለማለት ነው አረተ ለማል ከሚሰሩ ምግቦች ሚስቶ በይበልጥ የተዋጣላት ናት የምትለውን ምግብ ጥቀስልኝ አንድ ምግብ ዶሮ እንዴ አሚ ስንት ነገር ቆይ ታመልሽ ይመጣለች ግሬ ነው ያሳይሻል ናው አንስቶ ያሳይሽ ቆይ ይክማስ ማለት ብዙ ነገር እናዘጋጃለን ምግብ ያው የተዋጣላት ስለሆነ ዶሮ ዶሮ አላሉ እነሱ ግን አይገርምሽ ሶስታችሁ ማንሱና አሳዩልኝ ሶስታችሁ ዶሮ ነች ሶስቱም ቤት ኪሚ አንቺ ጋር ነኝ ዳሽ ሙላ ነሽ ዳሽ ሙላ ትሞያለሽ ባልሽ ሞልቷል ውዷ ሚስቴ አንቺ ማለት ለእኔ ዳሽ ነሽ ምን ነሽ የሚልሽ ይመስልሻል እናቴ ያው እናት ብሎ ስለሚጠራኝ በስሜ ያጠራኝ እናት ብሎ ነው የሚጠራኝ ስለዚህ እናቴ ነሽ ነው ሊምል ይችላል እሺ ሂክማስ እናት ብሎ ነው የሚጠራኝ ያለ እናቴ ብሎ እናቴ ነው እሺ ፋይዛስ ሁሉ ነገር ሁሉ ነገር ነሽ ነው የሚለው ጥሩ ከፍ አድርግላት የልጄ እናት ማመር ከፍ አድርግላት ህይወቴ ሚስቴ እስቲ ቆይ ምን አይነት ሳልናገር ነው የምታነሳ ምን አይነት ሰው በቃ ተገኝቷል ከፍ አድርግና ሳይ እናቴ አርግጠኛ ሆና ነው ከሚያም የመለሰችው ጥሩ ሶስተኛ ጥያቄ ይክማ አንቺ ጋር ነኝ ያለሁት ከሚስት ባህሪ አንድ ባህሪ ላንተ ወሰድ ብትባል የትኛውን ባህሪ ትወስዳለ ነው ያልኩት ያ ተጫዋች ወይ ሳቂታ ጥሩ እሺ ፋይዛ አንቺ ጋር መጣ ከሚስት ባህሪ አንድ ባህሪ ላንተ ወሰድ ብትባል የትኛውን ባህሪ አንተ ወስዳለ ደፋር ድፍረትሽን ይመስል እሺ ከሚያስ ተጫዋችነት እሺ አሁን ከፍ ነው አሁን ነው ከፍ ማድረግ ታዛዥነቷ ማመር ተገኘ አልተገኘ መልካምነቷ እኔ ያለው ያው ይቀራረባል ተጫዋችነቷ ካሚል ሲከፍ አድርግ ትዕግስቷን መልካም ነጥብ የምታስገኘው አንተ ጥያቄ ጨርሰናል ሲየ 5 ነጥቡን ውጤት እንመልከትና የተከበራችሁ ባለሽ ለተወሰነ ደቂቃ ውጭ ትሆኑልን አላችሁ ከሚያ ምን ያልሽ ነበር እንደገና ይደገምል አልፏል ካለ በኋላ ብሎ ነገር የለም ለማንኛውም ጥሩ ነጥብ ላይ ናችሁ ያላችሁት 10 ነጥብ አለ ሂክማ 5 ነጥብ አላችሁ ደስ ይላል ፋይዛ 5 ነጥብ ጥሩ ነው ያላችሁ የተከበራችሁ ባሉት ለተወሰነ ደቂቃ ውጭ ሆኖልን ኪሚያ ካንቺ ልጀምር ኢድና የቤት ውስጥ ስራ እንዴት ነው? ቆንጆ ነው። ከባድ ነው አይደለ? ስራ ይፈልጋል በጣም ከባድ ነበር። ከብዳል። ቀለም ስናስቀባ ምናምን ቤቱን ስናዘዋውሮ ነበር። ከበድ ይል ነበር። ቢሆንም በዓል ስለሆነ ደስ ይላል። አዎ በጣም መልካም። ነጥብ ታስገኛ ጥያቄ ባለቤትሽ ልብስ ብቲ በፍጹም የማይለብሰው ልብስ ምንድነው? በፍጹም ሊለብሰው የማይችለው አሚር ልብስ ብቲ የማይለብሰው ልብስ ምንድነው? ይክማ ግንታልኛልሽ መሰለኝ ባይዛም ተገኝቷል። ኮፍያ ኮፍያ እሺ ማስ ማለት እሱ አሁን ሱና ለባሽ ስለሆነ
አሁን እጪ ሲወጣ ሁሌ ጀለብያ ለብሶ ነው የሚወጣው። እና አሁን እጪ ሲወጣ ከሆነ ሱሪ እና ጂንስ ሊለብስ አይችልም። ብዙ አይለብስም። ይሄ ማሪፍ ነገር ነው። አይዛስ ሁሉንም ይለብሳል። ሱፍም ጂንስም ይለብሳል። ኮፍያ ግን አያረግም። ኮፍያ እሱን ያዘ። ጥሩ። ሁለተኛ ጥያቄ፣ ለባል በፍጹም ከቤታችሁ የማይቀር ጓደኛችሁ ማን ነው ወይም ማናት? አንድ ሰው ጓደኛ። ለባል እኛ ብዙ ጊዜ በዓል ቅድሚያ ቤተሰብ ጋር ሄደን ከዛ በኋላ ቤታችን እናሳልፈው እና ግን ማንም አይመጣም ጓደኞቻችን ምናምን ማንም አይመጣም። ግማሽ ሰዓቱን የምናሳልፈው ቤተሰብ ጋር ስለሆነ ቤተሰብ ቅድሚያ ከዛ በኋላ ቤታችን ነው። በዛ ሰዓት ማንም አይመጣም። ስለዚህ ማንም የለም። እሺ ፋይዛስ? እሺ እህቴ እዚህ ከነ ቤተሰቦቹ ጓደኛ እንጂ ጓደኛ የለም። ጓደኛ? እሺ። ከሚያ ለባል ከቤታችሁ የማይቀር ጓደኛ ማን ነው? ሙተሲም እዛ ጋር ነበር። ሙተሲም እሱ አይቀርም፣ ሁሌ ለባል ይመጣል። ለምንም ነገር ይመጣል። ይመጣል። ጥሩ። አንድ ሰው አግኝተናል። ጥሩ። ሶስተኛው ጥያቄ ፋይዛ፣ አንቺ ጋር ነኝ ያለሁት። እሺ፣ ፍቅርሽና አክብሮትሽን ግለጭለት እስቲ ለባልሽ። እሺ፣ ካሙዬ የልጅ አባት ረጅም እድሜ አላህ እንዲሰጥህ ሁሌ እመኝልሃለሁ። አሜን። እኛም ረጅም እድሜ ተመኝተናል። ከአንቺና ከባለቤትሽ ብዙ ጊዜ ፍቅሩን የሚገልጸው ማን ነው? እሱ ፍቅሩን ይገልጻል። ጥሩ። ኪሚ፣ አንቺ ጋር መጣሁ። አክብሮትና ፍቅርሽን ግለጭለት። አሚሬ እወድሃለሁ፣ ረጅም እድሜ አላህ ይስጥልኝ። እኛም ረጅም እድሜ ተመኝተናል። ከአንቺና ከባለቤትሽ ብዙ ጊዜ ፍቅሩን የሚገልጸው ማን ነው? አንቺ ነሽ የምትገልጭ? አሚር ዝም ነው ይላል ግን በብዛት ብዙ ፐርሰንት ወደ አንቺ ነው። ጥሩ። ሂክማ፣ አክብሮትና ፍቅርሽን ግለጭለት። የኔ ውድ በጣም ወድሃለሁ፣ ሀያትን አላህ ያርዝምልኝ፣ በዱኒያም በአሄራም አብረን የምንቆይ አብረን የምንሆን ያደርግ። ደስ ይላል፣ ደስ ይላል። ከአንቺና ከባለቤትሽ ብዙ ጊዜ ፍቅሩን የሚገልጸው ማን ነው? እሱም ይላል ግን አብዛኛው ጊዜ እኔ በጣም ሲገባም ፍቅርሽን የምትገልጭ ደስ ይላል። ሴቶች አየለናል፣ እዚህ ቤት ብቻ ነው ወንዶ ያየለው። በጣም ደስ ይላል፣ ደስ ይላል። 10 ነጥብ የምታስገኘውን ጥያቄ ጨርሰናል። ቦነስ ነው። ኬሚያ ከአንቺ ልጀምር። የቦነስ ጥያቄ፣ ቦነስ ጥያቄ 25 ነጥብ አለው። ለበዓል ለሶስት ሰዎች ብቻ ነው እንኳን አደረሳችሁ ማለት የምትችሉት ብትባሉ የምትመርጧቸውን ሶስት ሰዎች ስም ጥሩ ነው የሚለው ያው እናት እና አባት ጋር እነሱን እንደ አንድ እንያዝ፣ የአንቺንም የእሱንም ቤተሰቦች ጓደኛው ጋር እንዲህ ስም ሙተስ ሙተሲያ እኔም አውቄዋለሁ፣ ቅድም ይመጣል ስላልሽ። እሺ፣ ሁለተኛ እሱን ይዘናል። ሶስተኛ ጓደኛ መድገም ይቻላል ወይስ ትቻልሽ? ስም ነው ግን የምንፈልገው። አሚር ሲመጣ የሚጠራው ስም በክሪ ጋር በክሪ። እሺ፣ ሶስት አግኝተናል። ሂክማ አንቺ ጋር መጣን። ከባድ ነው ጥያቄው በጣም። ቦነስ ነቻ፣ ቦነስ ነቻ። በዓል ሲሆን ሁሉም ጋር ነው የምንደውለው እንኳን አደረሳችሁ ብለን፣ ግን ያው እሱም እኔም ቤተሰብ ጋር አንድ ሰው ቤተሰብ ጋር እንደ አንድ እንይዛለን። ያው ቤተሰብ አብዛኛውን እኛ እንትናችን የምናሳልፈው ከቤተሰብ ጋር ነው። እሱም ሆነ እኔም ከጓደኞቻችን ጋር ብዙ አናሳልፍም። ስለዛ ያው የእሱ ወንድም ጋር እንበል አብዱልገኒ እና የኔ ወንድም አብድረዛቅ ብዬ ጥር ሁለት ወንድሞቻችን ጋር ትደውላላችሁ፣ እንይዛለን። እርግጠኛ እኔ መሐመድም ይመጣለታል። እንትና ሆን ብለን ነው ሆም 25 ነጥብ ይግማይ ሆም ብለን ነው። ፋይዛ አንቺ ጋር መጣሁ። እሺ፣ ቤተሰቦቻችን ጋር እሺ፣ እህቴ ጋር ዘይነባ በደዊ ጋር እሺ፣ እና ጓደኛው ኑሬ ጋር ኑሬ ጋር ሶስቱን ጠርተናል። እስቲ ባሎች ይምጡና የሚሉትን ነገር እንስማ። በድጋሚ ኢድ ሙባረክ። አሚር ካንተ ልጀምር። ኬሚያም ለምን እንደሆነ ታውቃለህ? አንድ አይነት ባልና ሚስቶች ናችሁ በነገራችን ላይ። ማለት አንድ አይነት አንድ ነው የተቀዳችሁ ልትይ? አዎ፣ ከአንድ ውሃ ነው የተቀዳችሁ። ባለቤትሽ ልበስ ብትይ በፍጹም የማይለብሰው ልብስ ምንድን ነው ብዬ ጠየኳት። ባለቤትሽ በፍጹም ሊለብሰው የማይችለው ልብስ ምንድን ነው? ከለር ልብስ ከለር ነው? አይ ልብስ ነው። አሚሬ ልብስ ምናልባት በቃ ማለብሰው የምችለው እንደዚህ ኮፍያ ማድረግ አትወደም? ማለትም ከብደኛ። ለምን ጠላ? ፀሐይም ሲሆን በነገራችን ላይ ሰው ደስ ይለዋል፣ ሳያረግ ሲያየኝ ያምራል ይለኛል። እኔ ደግሞ በቃ አልችልም፣ አይመችም። አንተም በቃ አልችልም። አለመልመድ ነው የሚባለው? አዎ እንደዛ ነው ይመስለኛል። ግን ኮፍያ ከልብስ ተርታ ውስጥ ነው የምናስገባቸው? ኮፍያ እንዲህ ላይ ላይ አንድ የሚቀመጥ ላይ ተቀመጠ ጠቅላለን። ካልሲ እንዳለም ካልሲ ያደርጋለን።
እኔ ኮብያ ከልብስ ሰርታል አልከተውም ብዬ ነው። እሺ መሐመድ አንተ ጋር መጣ ባለቤትሽ ልብስ ብትዩ በፍጹም የማይለብሰው ልብስ ብዬ ነው ይክማኔ ጠየቀው። ሶሪ ሶሪ ማን ሶሪ ማን ይሁን ሶሪ ሶሪ አትጠቀም ጀለብያ ስለምጠቀም ሶሪ አላረግም ሶሪ አታረግም። ጥሩ ካሚልስ እኔ ቆዳ ጫማ ቆዳ ጫማ ከጫማ ከሆነ ልብስ ነው የሚላ ልብስ ኮፍያ ይሁንልኝ። ኮፍያ ልብስ ነው ብለንም ታስበው? አዎ ስለ ያው ስለሚደረግ አዎ ኮፍያ ይሁንልኝ። ኮፍያ ይሁንልኝ። አዎ ኮፍያ አላለችኝ። ጅንስ ሱሪ ባሌ በፍጹም ሊለብስ አይችልም ያለች። ከፍ አድርጊው ኮፍያ። ይክማዬ ደስ ብሎሻል? ያው ምንም ማን ይላሳስት በመኩር የፊትሽ ፈገግታ ይናገራል። ከፍ አድርጊና ሳይይልን ጅንስ ሱሪ ሱሪ ማንኛውንም ሱሪ አይለብስም ያለች። ምንም ማድረግ አይቻልም። ከፍ አድርጊ ሞክሪያት ከዚህ በኋላ ግን ይክማ ኮፍያ ተገኝቷል። መሐመድ አንተ ጋር መጣ። ለበዓል በፍጹም ከቤታችሁ የማይቀር ጓደኛችሁ ማን ነው? አንድ ሰው ጥሪ ወይም ማናት? ያው ቅርብ ባሁን በበዓሉ ምክንያት ይሁን አቅራቢያ ካለው ከሆነ ሳሊም ሊሆን ይችላል። ሳሊም እሺ። ኑሬ ኑሬ እሺ። ማይቀር ከቤታችሁ ማይቀር አንድ ጓደኛ ላጤ ነው ማለት ነው። አንተም ባለትዳር ከሆነ ያው ቤት ይሆናል በእንዴ ነው። ወይም እንቴ ወይ ያሲን ሁለቱን አትይጂልኝ? አሜሪ አንድ ነው ይዛ አንድ ላይ ከሚያ በያሲን ያዩ ያሲን ሳይ እስኪ አሁንስ ድምጽ አሰሚ ድምጽ አሰሚ ልትናገሪ ነበር አሁንም እኮ ከሚያ ከፋርግልኝ ሙተሰብ ያገባ አላገባ ብለህ ጠይቀሃል። ጥሩ ከፍ አድርጊ። የለም ነው ያለችኝ። ረጅም ጊዜያችን ቤተሰብ ጋር ነው የምናሳልፈው። ቤት የሚመጣ ሰው የለም። ደስ አለሽ አይደለ? ተገኘልሽ በመጨረሻ። ኑሪ የለም ነው ያለሽ እንዴ? ካሚል አንተ ጋር ነኝ ያለሁት። ከአንቺና ከባለቤትሽ ብዙ ጊዜ ፍቅሩን የሚገልጸው ማን ነው? ኧረ ሁለታችንም እሱም አይቀርልም ካሚል፣ ሁለታችሁ ነው የምትገላለጹት። ግን ብዙውን ጊዜ የሚል ነገር አስቀመጥን። ብዙውን ጊዜ ፍቅሩን የሚገልጸው ማን ነው? እኔ ነኝ። ፍቅር የምትገልጸው? አዎ። እሺ አሚልስ? ይገምጥ እሷ ምን ነው ወደዚያ የተመለሰ እሷ ያልክ? አይ ዘለል ፈሽኝ እሺ። እሷንስ ፍቅር የምትገልጸው? አዎ። አንተ ብዙ ጊዜ አትገልጽም ፍቅርን? በንግግር ሳይሆን ተግባር ወልዳ። በተግባር ነው ተሳየው። አስኬዳልነት ነው። መሐመድስ? ያ ብዙ ጊዜ እሷ ነው የምትገልጽልኝ። እንደውም በዚህ ነገር ላይ ብዙ ጊዜ እንጣላለን። ማለት ዝምተኛ ነኝ በእንደዚህ ነገር ላይ። ብዙ ጊዜ እንደዚህ የመናገር እንትን የለኝም እና እንደውም እንደዚህ ነገር ይኛለሽ ብዙ ጊዜ ትላለች። እንጣላለን። እሷ ነው የምትለው። እሷ አምኖልሻል። ይክማ ደስ አይልም? አምኖልሻል። ከፍ አድርጊ፣ ከፍ አድርጊ። እኔ ብላለች። ከፍ አድርጊ። እንዳሳይ እሱ ነጥብ ተገኘ አልተገኘም? እሱ ነው ያለች። ትላለችም ጥሩ ነው። መልካም ጥሩ። 10 ነጥብ የምታስገኘው አንድ ጥያቄ ጨርሰናል። ወደ ቦነስ ከመሻገራችን በፊት ነጥባችንን እንመልከት። ከባድ ነው ዛሬ፣ ከባድ ነው ውድድሩ፣ በጣም ከባድ ነው። ተቀራራቢ ብዙ ይዱ መቸር ወጣ ብለ ይነግራል አሚር። ለማንኛውም አሚር ጥሩ ነው ያለው፣ 30 ነጥብ አለ። መሐመድም አሪፍ ነው ያለው 25 ነጥብ። ካሚል 25 ነጥብ። እንዳትዘናጉ፣ ተቀራራቢ ውጤት ናችሁ ያላችሁ። ካሚል ካንተ ልጀምር። 3 ነገር ነው የምትጠቅስልኝ። ለበዓል ለ3 ሰዎች ብቻ ነው እንኳን አደረሳችሁ ማለት የምትችሉት ብትባሉ የምትመርጧቸው 3 ሰዎችን ስም ጥሪ ነው ያልኳት። ባይዛ ጠርታልኛለች 3 ስም። አንደኛ ነቢያ። ማነች ነቢያ? ይሷት እቺ ነች አለች። እሺ ሁለተኛ ደግሞ ለእናቴ እና ለእሷ እናት። እሺ እሱ እንደ አንድ እያዛ ቤተሰብ እና ለወንድሙ ማለት ነው። ስሙ ማና? አወል። አወል በስም ስላስቀመጥ ነው ነው። እሺ ጨርሰሃል? እንዳታነሽ። ማመድስ? ያው ከኔ ቤተሰብ ከሆነ እናቴን ፋጤ። እሺ ሁለተኛ ደግሞ የእሷን ወንድም አብድረዛቅ። አንድ ሶስተኛ የእሷን እናት። እሺ እናቶችን በአንድ እንያዝ። አንድ ያዝ፣ የእሷን ወንድም ያዝ አብድረዛቅ። አንድ ሰው ጨምር። ሶስተኛ የኔ ወንድም አብድርገኒ። አብድርገኒ ወይ ጉድ! አሚርዬ ወይ ነዱ አለ።
እኛ ያወሳሰብ ነው እየመሰለን ነበር አልቻልኩ ዛሬ ልቀጥል ከተላግራ እሺ ከደግምሽ ይሄ ኩነ አለ ለምን ደግሞ አለ አውቀዋል በመጀመሪያ ሁለታችንም ቤተሰቦች እሺ ሲቀጥል የኔም ቤስት ጓደኛ አውበከር ነው አውበከር በክሪ በክሪ እሺ ስለዛ እዛ ጋር መጥተን በክሪ ሙንተሰብ ነው ሙንተሰብ በክሪ ሙንተሰብ እና ቤተሰብ ይገርማል አለቀ በቃ ይጨምር እስቲ ለምን ነው ምስል ለምን ነው የእስልምና እምነት ተከታይ እሱ ያስገራል ጥሩ እስቲ ነጥባችንን እናያለን ከዛ በፊት ፋይዛ ስንት መለሰልሽ ሶስት ነው አንድ ላይ መለሰ እስከ ፋድሪክ ቤተሰብ ዘይነባና ኑሬጋ ሶስትም ተመልሷል ከፍ አድርጊ እኔ እንኳን ገብተውኛል ቤተሰብ ጋር አድርገኝና ጉዛባ ገርሟል ምን አኮረፍሽ ሶስትም መልሶልሻል እንኳን ምጥምሩ ካለ አረ ምንም ጨምሮ ነገር የለኝም ከፍ አድርጊ ሙተሰብና በክሪ ዋው ይገርማል የዛሬው ውድድር እንግዲህ ቦነስ ሁለቱም ጋር ተመልሷል ካሚል ጋር ነው አንድ የተገኘው የዛሬው ውድድር አሸናፊ ከጦር ኃይሎች አሚርና ከሚያ የዛሬው ውድድር አሸናፊ ሆናችኋል እንኳን ደስ አላችሁ ኢድ ሙባረክ ማመድና ህክማ ጥሩ መታችሁ ነበር ቦነስ መልሳችኋል ግን ቀድሞ ነጥብ 30 ዛጋ ስለነበረ ነው እንግዳችን ስለነበራችሁ ለኢድ በጣም ደስ ብሎናል በጣም ነው እናመሰግናለን በድጋሚ መልካም በዓል ስለመጣችሁ በጣም ነው እናመሰግናለን ማመድ እንኳን አደረሳችሁ እንኳን አደረሳችሁ አይደገምልኝ የዛሬው ውድድር አሸናፊ ከሚያና አሚር ከጦር ኃይሎች አሸናፊ ሆነዋል የኢድ አሸናፊዎች እንደሱ ናቸው ያማረ የቤት ዕቃ ሚና ፈርኒቸር የተለመደውን ይሸልምልናል የዛሬና በቃን በድጋሚ ኢድ ሙባረክ አገሬ ሰላምሽ ብዙት ይበል ሳምንት ሳይበላ